ስለሆነ ለማስረዳት ነው እንግዲህ ይሄን ያልኩበትና አማርኛ አይችልም ብለው የሚሉት ሰዎች ከሚናገሩት በላይ አማርኛ ኢሳያስ አፈወርቂ እንደሚናገር ሌላ ወደፊትም ብዙ ማስረጃ ማቅረብ እንችላለን። ወይዘሮ ሲሂን ትምህርት ቤት እንግዲህ እንደምታውቁት ብዙ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና የተጫወቱ በገንቢም ሆነ በአፍራሽ ሚና የተጫወቱ ሰዎች ሁሉ የተማሩበት ትምህርት ቤት ነው። በአጋጣሚ እዛው ኢሳያስ አፈወርቂ የተማረበት ትምህርት ቤት ውስጥ ጥላሁን ግዛው በ1962 የተገደለው የተማሪ ተካፊ መሪ ጥላሁን ግዛው ወይዘሮ ሲሂን አጠቃላይ ወረዳ ትምህርት ቤት ነው የተማረው። ሁለተኛ ዋለን መኮንን በ1964 በአውሮፕላን ጠለፋ የተገደለው እዛው ወይዘሮ ሲሂን ሁለተኛ አጠቃላይ ደረጃ ትምህርት ቤት ነው የተማረው። ብርሃነ መስቀረዳ በ1971 የተገደለው የሀፓ መሪ እዛው ወይዘሮ ሲሂን አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማረው። አራተኛ ዶክተር ነገደ ጎበዜ የሜሶን መስራች በቀይ ሽብር ዘመቻ የሀፓን የተፋለሙት እሳቸው እዛው ወይዘሮ ሲሂን ሁለተኛ ደረጃ አጠቃላይ ትምህርት ቤት ነው የተማሩት። ዶክተር ተኮላ ሀጎስ የኢሃፓ አደጋፊ የነበሩ በኋላ በ1983 ደግሞ በዋስን የተቀላቀሉ በውጭ ጉዳይ ሚኒስትር መስሪያ ቤት ውስጥ ተሾሞ ይሰሩ የነበሩ አሁን ደግሞ ይህን ትተው አሜሪካን ሀገር በስደት የሚኖሩ እሳቸውም እዛ ወይዘሮ ሲሂን አጠቃላይ ሁለተኛ ደረጃ ትምህርት ቤት የተማሩት። ስድስተኛ ዶክተር ፍስሐጽዮን ተኬ ድሮ የሻቢያ ደጋፊ አሁን የሻቢያ ተቃዋሚ እሳቸውም እዛ ነው የተማሩት። ሰባተኛ ዶክተር ሰለሞን እንቋይ የአሁኑ የህወሓት አባልና የትግራይ ክልል አፈ ጉባኤ እሳቸውም እዛ ነው የተማሩት። አቶ ጌታቸው ዘሩፋኤል በአሜሪካን ሀገር ታዋቂ የሆኑ ሳይንቲስት እሳቸውም እዛ ነው የተማሩት። ዘጠነኛ አቶ አፈወርቂ ተክለመድን ምናልባት የምታስታውሱ ከሆነ አቶ በዓሉ ግርማ በመጽሐፋቸው ላይ ቢሮክራሲ የሚል ኒክኔም ሰጥተው የጻፉት ሰውዬ እሳቸው ናቸው። የሻቢያ ውስጥ አርበኛ በሚል የበዓሉ ግርማ መጽሐፍ ውስጥ ቢሮክራሲ በሚል የኮድ ስም የተጠቀሰ ነው። እሳቸውም በ1975 ወይም 76 ላይ ድሬዳዋ ላይ የተገደሉ ናቸው። እና እንግዲህ የዚህ የወይዘሮ ሲሂን አጠቃላይ ወረዳ ትምህርት ቤት ኢሳያስ አፈወርቂም የተማረበት እነዚህም ለላሙና የጠቀስኳቸው በኢትዮጵያ ፖለቲካ ውስጥ የተለያየ ሚና የነበራቸውም ሰዎች እንግዲህ ያፈራ ትምህርት ቤት ነው፣ እዛ ነው የተማረው ማለት ነው። እንግዲህ ኢሳያስ ከነዚህ በኢትዮጵያ ፖለቲካ ውስጥ ግንባር ቀደም ከነበሩ ሰዎች ጋር እዛው ሁለተኛ ደረጃ ትምህርቱን ተምሯል። እነዚህ ሰዎች ደግሞ ከኢሳያስ ጋር ምን ግንኙነት እንዳላቸው ወደፊት እንመጣበታለን። ኢሳያስ እንግዲህ ከዛ በኋላ አዲስ አበባ ዩኒቨርሲቲ ገብቶ ጥሎ ወጥቶ የኢትዮጵያ የደህንነት መስሪያ ቤት ተቀጥሮ ማገልገል ጀምሯል ማለት ነው። እንግዲህ ወደ ኢትዮጵያ ደህንነት መስሪያ ቤት በንጉሱ ዘመን ሊገባ የቻለበትን ምክንያት ቀስ በቀስ ደረጃ በደረጃ መጥቷል ነው። እንግዲህ በ1961 የግብፁ መሪ ጋማል አብዱል ናስር ናቸው ለመጀመሪያ ጊዜ በኤርትራ ገንጣይ ድርጅትን በማቋቋም መሰረት ላይ ጣሉት። የግብፁ መሪ ጋማል አብዱል ናስር አራት ምክንያቶች አላቸው በኤርትራ የገንጣይ ድርጅት ማለትም ጀባሃን ያቋቋሙበት ምክንያት። አንደኛ በኢትዮጵያ ከአባይ ወንዝ ጋር በተያያዘ ሁኔታ ኢትዮጵያን ሰላም ለማናጋት እና ኢትዮጵያ በልማት ስራ አተኩራ የአባይን ወንዝ እንዳትጠቀምበት ለማድረግ ሆን ብለው የፈጠሩ ድርጅት ነው። ይሄ ፖሊሲ እስካሁኗ ደቂቃም ድረስ በግብፅ የውጭ ፖሊሲ ውስጥ ግብፅ በኢትዮጵያ ውሃ ላይ ካላት በአባይ ወንዝ ላይ ካላት ጥቅም አንጻር በመነሳት ኢትዮጵያን ሁሉ ጊዜም ሰላሟን ለማናጋት ዲስታብላይዝ ለማድረግ እና ለመበታተን ሁልጊዜም እንደምትሰራ ነው። እና ይህ ነገር ዛሬ የተጀመረ ሳይሆን እግረ መንገዱንም ቀደም ብሎም ያለና በ1961 ጋማል አብዱል ናስር አንድ እርምጃ በመውሰድ ጀባሃን ለምን እንዳቋቋሙ እንግዲህ አንዱ ምክንያቱ ይሄ ነው። ሁለተኛው የአረብ ሀገሮች የቀይ ባህርን በር የአረቦች ለማድረግ ባላቸው መሰረት ነው ማለት ነው። ሶስተኛው ከበፊቱም ኦቶማን ቱርኮች ለብዙ ዘመናት ምጽዋን ይዘው ይገዙ ስለነበረ ከዛ በኋላ እነሱ ሲወጡ ለግብጾች አሳልፈው ሰጥተው ስለነበር እና ከግብጽ ደግሞ ጣሊያን መልሳ ስለወሰደች እንደገና ግብጽ መልሳ ለመያዝ እቅድ ስላላት። አራተኛው የኤርትራን የቆላ መክፈት ከቀሪው የኤርትራ ገንጥሎ በመውሰድ ለማዳከም እንግዲህ የሚደረግ እንትን ነው ማለት ነው። ከዚህ በመነሳ ነው እንግዲህ ጋማል አብዱል ናስር ጀባሃን ካይሮ ላይ በ1961 እንደ አውሮፓ አቆጣጠር በኢድሪስ መሐመድ መሪነት ያቋቋሙት ማለት ነው። እድሪስ መሐመድ ማለት የቤና አምር ጎሳ ተወላጅ ነው። በፌዴሬሽኑ ጊዜ እንደውም የኤርትራ ፌዴሬሽን ፓርላማ ፕሬዚደንት የነበረ ነው።
በሷ ማካኝነት ነው እንግዲህ ጀባሃ ለመጀመሪያ ጊዜ በኤርትራ የተቋቋመው ማለት ነው። እንግዲህ ጀባሃ ሲቋቋም ከዛ በፊት ያው ጣሊያኖች እንግሊዞች ይሄንን ኢትዮጵያን በቅኝ ግዛት ለመግዛት የተለያዩ ስልቶችን ተጠቅመዋል። ከነዚሁም ስልቶች አንዱ ምንድነው በኤርትራ ውስጥ የተለያዩ ድርጅቶችን በማቋቋም በመከፋፈል መጀመሪያ የኢትዮጵያ በር መግቢያ የሆነችውን የኤርትራን ማዳከምና መያዝ፣ ከዛ በኋላ በዛ ላይ ተሸጋግሮ መላው ኢትዮጵያን በቅኝ የመግዛት ዓላማ ነው የነበራቸው። ለዚህ እንዲያመች ራቢጣ እስላሚያ፣ የምጽዋ እስላም ሊግ፣ የምዕራባዊ ኤርትራ ሙስሊም ሊግ፣ ኤርትራ ለኤርትራውያን ወይም ደግሞ ኤርትራ ለኤርትራውያኖች በሚል የፕሮግረሲቭ ፓርቲ የሚባሉትን እንግዲህ ድርጅቶች አቋቁመው ነበር። ይሄ ከ1961 በፊት ማለት ነው። አሁን ይሄ የኤርትራ ለኤርትራውያን ወይም ፕሮግረሲቭ ፓርቲ የሚባለው በነ ወልዳ ወልደ ማርያም፣ በነ ደጃዝማች ተሰማ አስመሮም እና በልጃቸው አማካኝነት የተቋቋመ ነው ማለት ነው። አሁን ምንድን ያደረገው ግብጽ መንግስት እነዚህን በሙሉ በአንድ ላይ በማጠቃለል ነው እንግዲህ ጀባሃን ያቋቋመው ማለት ነው። በወቅቱ እንግዲህ በኢትዮጵያ የመረጃ ሰራተኞች የመረጃ ኢንፎርሜሽን መሰረት ጀባ ሲቋቋም እንግዲህ የአባሎቹ ቁጥር 2000 ገደማ ደርሶ እንደነበር ይታወቃል። መሪዎቹም ቀደም ሲል እንደጠቀስኩት ኢድሪስ መሐመድ ሊቀመንበር፣ ኦስማን ሳላሳቤ የድርጅቱ የውጭ ጉዳይ ኃላፊ፣ ኢድሪስ አዋፌ የድርጅቱ የወታደራዊ ክፍል ኃላፊ፣ ጣሃ መሐመድ ኑር አባል፣ ኢድሪስ ገላውዲዮስ አባል፣ አብደላ ኢድሪስ አባል ናቸው ማለት ነው። ኢድሪስ መሐመድ የድርጅቱ መሪና የኤርትራ ፌዴሬሽን የፓርላማ ፌዴሬሽኑ ፕሬዚደንት ይሁን እንጂ በድርጅቱ ውስጥ የመጀመሪያውን ጥይት በኤርትራ ምድር የተኮሰ በረሃም የገባው ኢድሪስ አዋሳ የተባለው የዚህ የድርጅቱ ወታደራዊ ክፍል ነው። ይህ ግለሰብ ነው የመጀመሪያው በኤርትራ በረሃ የገባና ጥይት የተኮሰው። ኦስማን ሳላሳቤ ደግሞ የድርጅቱ ዋና ጸሐፊ ወይም የድርጅቱ የውጭ ጉዳይ ኃላፊ ይሁን እንጂ ኦስማን ሳላሳቤ በአጠቃላይ በኢትዮጵያ ውስጥ የተቋቋሙ የፖለቲካ ድርጅቶች ውስጥ በሙሉ እጁ ያለና ጀባሃንም ሻቢያንም ለዚህ ያደረሰ ሰው ነው። በኋላ መጣበታለሁ እና እንግዲህ ጀባሃ በዚህ መልክ በመቋቋሙ በወቅቱ የሀገሪቱ ንጉስ ማለትም ግርማዊ ቀዳማዊ ኃይለ ሥላሴ ስለ ሁኔታው ተነግሯቸው ስር ሳይፈዱ እነዚህን 2000 የማይሞሉ የጀባሃ አባላት እንደምስሳቸው የሚል በወቅቱ በነበሩት የኢንቴሊጀንስ ባለሙያና ወታደራዊ ባለሙያዎች ለንጉሱ ቀርቦላቸው ነበር። ነገር ግን ንጉሱ ከዚህ ይልቅ ሾክን በሾክ ነው በሚል ፖሊሲያቸው ወታደራዊ እርምጃ አስቀምጦ በጀባሃ ውስጥ ሰላዮችን አስርጎ ማስገባት የሚል ውሳኔ ወሰኑ ማለት ነው። ንጉሱ ይህን ውሳኔ ወሰኑት ኤርትራ እንድትገነጠል ፈልገው ወይም ለሌላ ጉዳይ ሳይሆን ከወታደራዊ ኮንፍሮንቴሽን የተቋቋመውን ጀባሃን ውስጡ አስርጎ አስገብቶ መበተን የሚል ነበር እና በዚህ መሰረት እንግዲህ በእርግጥ ይሄ ፖሊሲ ስህተት ነበር። ይህ ፖሊሲም ነው እንግዲህ የተሳሳተ የእሳቸው አመለካከት ነው ኤርትራንም ለዚህ ደረጃ ያደረሰው የሚሉ በርካታ የፖለቲካ እና የወታደራዊ የኢንቴሊጀንስ ተንታኞች አሉ። ይህም በዛ እስማማለሁ። ይሁን እንጂ ንጉሱ ይሄን ያደረጉት በእሳቸው በዛ መንገድ ሶሉሽን አመጣለሁ ብሎ ነው ማለት ነው። እግረ መንገዱን እንግዲህ እንዴት ችግሩ የኤርትራ ችግር ደረጃ በደረጃ እንደመጣ ለማስቀመጥ ነው። ይህ ውሳኔ ነው ኢሳያስ አፈወርቅን ወደ ኢትዮጵያ የፖለቲካ መድረክ ያመጣው ማለት ነው። ኢሳያስ አፈወርቅ የሚባለውን ተራ ግለሰብ ወደ ኢትዮጵያ የፖለቲካ መድረክ ብቅ እንዲል ያደረገው ይሄ ነጥብ ነው። እንዴት የሚለውን እንመለከታለን።